ግን አሁን እንደ ተቸገርኩት ሌላውም ሰው ሁሉም ሰው ደግሞ መቸገር የለበትም። አሁን ለምሳሌ ለዚህ ኤግዚቢሽን ከስድስት ልጆች ጋር ነው የሰራሁት። እንደ አቅሙና እንደ ጊዜው የተለያየ አጫጭርም ረጃጅምም ስልጠና በየተወሰነ በአመት ሁለት ሶስት ጊዜ ክፍት እያደረግን ነው የምንሰራው ለጊዜው። ለምሳሌ የኖርንበት ነገር ላይክ እዛ ቤቱ ብናይ የኖርንበት ነገር ነው እና እሱም የራሴን ስሜት ይፈጥርብኛል ማለት ነው። እዚህ ጋርም ስንመጣ ደግሞ ሞተር ላይ እንዳለ ፎቶ ስትነሺ በክፍለ ሀገር ምናምን ልክ እንደ ፋራ ይቆጥሩሻል። ነገር ግን በቃ አሪፍ ነው። ሴፍ የሚሆን የመጋረድ ፊሊንግ ነው። እንደገና ከልጅ በላይ ደግሞ ስለ ቤተሰብ ስለሆነ ስናወራ ማለት ምን ማለት ነው? ፎቶግራፎች ምንድን ናቸው? ፎቶግራፍ እንዴት እናነባለን? እንደገና ሆም እንዴት ዶክመንት እናደርጋለን? ስለ ሆም ለኛ በጣም ጠቃሚው ነገር ምንድን ነው በሚሉት ሀሳቦች ዙሪያ አንድ ላይ ለስድስት ቀን እኔም ፎቶግራፍ እያነሳው እነሱም ደግሞ ትንሽ ፖይንቲንግ ሹት ካሜራ ትንሿ ካሜራ ሰጥተናቸው እነሱ በመሰላቸው መንገድ ደግሞ የራሳቸውን ትርጉም በየቀኑ ለተወሰኑ ሰዓቶች እየሰሩ አሳለፍን ማለት ነው። ስለዚህ ከዛ በኋላ እኔ የተወሰነ ካሜራ ቴክኒክ አሳየዋቸው እነሱ ደግሞ የኔን ግንዛቤ እና የእውቀት አድማሴን በሀገሬ እንደገና በግሌ ዞንም ስፔሲፊካሊ እንዳሰፋ አገዙ ማለት ነው። ስለዚህ ይህ አውደ ርዕይ በስተቀኝ በኩል ፍሮቢነስ ኢንስቲትዩት ውስጥ ያገኘናቸው ከፎቶግራፍ ማህደሮች ውስጥ መርጠን ያመጣናቸው ፎቶግራፎች ናቸው። ሌሎቹ ደግሞ የእነዚህ ልጆች ስራ እንዲሁም የተወሰነ ደግሞ የኔ ስራ ነው ማለት ነው። አንድ ላይ ተጠቃሎ የምታዩት ሆፕፉሊ በዚህ አመት መጨረሻ ላይ ወደ ጌዲዮ ዞን ራሱ ይህንኑ ስራ ወስድ እዛ እናሳየዋለን ብለን ተስፋ እናደርጋለን። እንግዲህ መጀመሪያ መነሻ ሀሳቡ የጀመረው ፍራንክፈርት በሚገኘው ፍሮቢነስ ኢንስቲትዩት የተወሰነ ቆይታ ነበረኝ። ፍሮቢነስ ኢንስቲትዩት ደግሞ በስሩ ወደ 15,000 የሚጠጉ የፎቶግራፍ ማህደሮች አሉት። ከነዚህ ፎቶግራፎች ውስጥ ደግሞ የተወሰነ በጌዲዮ አካባቢ ከ1930ዎቹ እስከ 1950ዎቹ ባለው ጊዜ ውስጥ የተነሳ ነው ማለት ነው። ስለዚህ እሱን ካየው በኋላ እዚህ ደግሞ ወደዛ ከመሄድ በፊት በጌዲዮ ብዙ ጊዜ ለስራ ጉዳይ ተጉዤ ስለነበረ ሁለቱን በፊት የነበሩትን ፎቶግራፎች እና ዛሬ ላይ ደግሞ ሌሎች ፎቶግራፎች ፕሮዲውስ በማድረግ ሁለቱን አጣምረን ነው ማለት ለወደረ እያበቃ ናቸው። ሆም የሚለውን ሀሳብ እንዴት መረጥሽ? ሆም የሚለው እንግዲህ ለተለያዩ ጉዳዮች ተጉዤ ነበር ብዬሻለሁ። ከዚህ ፕሮጀክት በፊት አንደኛው ምንድነው የቡና ለቀማ በጣም የሚያስደስት ጊዜ የኮፊ ሃርቨስቲንግ ሲዝን ላይ ነበረ። ሁለተኛው ደግሞ የተፈናቀሉ ሰዎች እሱ ላይ ለመዘገብ ነበር የተጓዝኩት። ስለዚህ ሁለቱም ስናየው ጽንፍ ነው። በአንደኛው በኩል በጣም የሚያስደስት ነገር፣ በአንደኛው በኩል ደግሞ በጣም የሚያሳዝን ነገር። ስለዚህ በሁለቱ መካከል የሆነ ሚድል የሆነ ግራውንድ ስፈልግ ሆም ወይም ደግሞ ባጤ ወደሚለው ኮንሰፕት የመጣሁት ማለት ነው። ፎቶግራፎቹ በጣም የሚያስደንቁና ሁሉንም ሰው ወደ ኋላ የሚመልሱ ናቸው። በአንድም በሌላም የህይወት ላይ ና ጫማ አለ፣ በጫካ ውስጥ የምትሮጥ ልጅ አለች፣ የተሰጣ ልብስ አለ። ና ለማንሳት የተመረጡት ኮንሰፕቶች ከዛ ኬች በኋላ ነው ወይስ ቀድመሽ አስበሽበት ነው? ቀድሜ ያስቤበት አይደለም። ቀድሜ ያሰብኩበት እንዳልኩ ሾም የሚለውን ቲም ሀሳብ ኦልሬዲ ጭንቅላቴ ውስጥ አለ። ግን እዛ ከሄድኩ በኋላ ደግሞ ስድስት የጌዲዮ ዞን ወጣቶች አብርሃም፣ አስራት፣ ጴጥሮስ፣ ህይወት፣ ቤተልሔም ና ብርሃን የሚባሉ ወጣቶች ጋር ተዋውቄ ከእነሱ ጋር ነው የሰራ ነው። ስለዚህ እነሱ ለራሳቸው ሆም አካባቢ ቀይ ምን ማለት ነው የሚለውን ዲፋይን ያደርጋሉ በፎቶግራፎቻቸው በኩል። እኔም ደግሞ በራሴ የሚታየኝን ነገር ሆም ምን ማለት ነው የሚለውን ነገር ደግሞ ዲፋይን ያደርጋሉ። ስለዚህ በዛ ጉዞ ውስጥ ነው ማለት ነው አንዱ ፎቶግራፍ ከአንዱ ፎቶግራፍ ጋር ኮንቨርሴሽን እየፈጠረ ኤግዚቢሽኑ ለመታየት የበቃው። ማንነትን ራስን እንደ ሀገር እንደ ዜጋ አንቺ ወጣት ልጅ ነሽ እና ራስን ለመግለጽ ወደ ራስ ማየት ያስፈልጋል ብዬ አስባለሁ። እና አንቺ ደግሞ የተለያዩ ሀገሮች ላይ እንደ ፎቶግራፈር ነሽ፣ ብዙ ነገሮችን ሰርተሻል። ኢንተርናሽናል አንድ ሰው ተጽዕኖ መፍጠር የሚችለው በወጣት እድሜ የሚሆን በማንኛውም እድሜው ማለት ነው ምን ሲያደርግ ነው? ስነ ጥበብን ማሳደግ በጣም ትልቅ ተጽዕኖ ይፈጥራል ብዬ አስባለሁ።
ፎቶግራፍ ብቻ ሳይሆን ስዕልም ቢሆን ሙዚቃም ቢሆን ዳንስም ቲያትርም ሁሉንም ነገር ስነ ጥበብን ማሳደግ ለአንድ ሀገር በሌላው በዓለም አቀፉ በኩል ያለን ገጽታ በጣም ትልቅ ጠቀሜታ አለው ያስባለሁ። በተለይ ወደ ፎቶግራፉ ደግሞ ስንመጣ ቪዥዋል የሆኑ ነገሮች በቪዥዋል በሆኑ ነገሮች ራሳችንን መግለጽ አልተለመደም። ጽሁፉ ላይ ጠንካሮች ነን። ስዕልም የተሻለ ቁመና አለው። በአሁኑ ሰዓት ከፎቶግራፍ የተሻለ ቁመና አለው። ፎቶግራፍ ላይ ግን ገና ነን። ስለዚህ እሱን የበለጠ ባሳደግንና በደንብ ባገዝነው ቁጥር ካልቲቬት ባደረግነው ቁጥር ገጽታችንን በኢንተርናሽናል በኩል ያለንን ተቀባይነት እየጨመረ ይመጣል ብዬ አስባለሁ። እውነተኛው ነገር ሲሆን ሰው ሪሌት ለማድረግ ለመረዳት አያዳግተውም። በተለይ የሆም ሀሳብ የቤት የቀይ ወይም የቤተሰብ ሀሳብ ግዴታ ለአንድ ክልል ወይ ለአንድ ዞን ወይ ለአንድ ህብረተሰብ ብቻ የሚሆን አይደለም። በዓለም አቀፉም ደረጃ ብዙ ሼር የሚደረግ ነገር ስለሆነ በትክክል የሚሆነውን የሚፈጠረውንና እኛ ለእኛም ቅርብ የሆነውን ነገር ስንሰራ በዓለም አቀፉም ተመልካች ዘንድ ሞር ተቀባይነት ያገኛል ብዬ አስባለሁ። አንቺ ወጣት ነሽ በጣም በዚህ እድሜሽ ደግሞ ሌሎች ፎቶግራፈሮችን እያሰለጠንሽ ነውና ያለሽን ሙያ አቅም ለሌሎች እኩዮች ወጣቶች በዚህ እድሜ ማካፈል ያሳሰበሽ ነገር ምንድን ነው? እንግዲህ እኔ ያጠናሁት ሌላ ነገር ነው። ፎቶግራፍ በዩኒቨርሲቲ ገብቼ ምናምን አልተማርኩም። ስለዚህ ፎርማል የሆነ ትሬኒንግ የለኝም። ያ ደግሞ አለመሆኑ አንዳንድ ጊዜ ጥሩ ነው፣ ራስን ለማግኘት ይረዳል። አንዳንድ ጊዜ ደግሞ ብዙ ልፋት ይጠይቃል። ብዙ ፎቶግራፈሮች በዙሪያ አላውቅም ነበር፣ የተወሰነ ሰው ነበር የማውቀው። ስለዚህ ልክ እኔ አሁን እንደተቸገርኩት ሌላውም ሰው ሁሉም ሰው ደግሞ መቸገር የለበትም። አሁን ጋለሪ መክፈት ማለት እንችላለን ወይም ሌሎች ነገሮች መክፈት እንችላለን። ግን ጋለሪ ብንከፍት ማለት የፎቶግራፍ ጋለሪ ብንከፍት ብዙ ፎቶግራፎች ያስፈልጉናል፣ ብዙ ፎቶግራፈሮች ያስፈልጉናል። የፎቶግራፍ ስልጠና ደግሞ ከሁሉም ነገር በፊት ፎቶግራፉን ከማሳየት ከማቅረብ በፊት ስለ ፎቶግራፍ ምንነት ማወቅ፣ የፎቶግራፍን አቅም ማወቅ፣ ፎቶግራፍ ማንበብ መቻል የበለጠ መረዳት ጠቃሚ ስለሆነ የበለጠ ብዙ ፎቶግራፈሮች እንዲኖሩ ነው እንግዲህ ስልጠና የጀመርኩት። እኔ አይደለሁም በዋነኝነት ስልጠናውን የምሰጠው፣ እኔ አመቻቻለሁ። ግን የተሻሉ ከኔ የተሻሉ ሰዎች አሉ፣ እነሱም ከልጆች ጋር እያገናኙ የበለጠ እውቀት እንዲያዳብሩ ነው የምረዳው። አሁን እንግዲህ በፕሮጀክት ቤዚስ ነው። ስለዚህ አንድ ለምሳሌ ወርክሾፕ ምንከፍት ከሆነ ለፐብሊክ ምንድን ነው ብዙሃኑ ለህዝብ አፕላይ እንዲያደርግ የምንከፍት ከሆነ የተወሰኑ ሰዎች ነው በአንድ ጊዜ መቀበል የምንችለው። 12 ሰው ሊሆን ይችላል፣ 8 ሰው፣ 15 ሰው ሊሆን ይችላል። አሁን ለምሳሌ ለዚህ ኤግዚቢሽን ከስድስት ልጆች ጋር ነው የሰራሁት። እንደ አቅሙና እንደ ጊዜው የተለያየ አጫጭርም ረጃጅምም ስልጠና በየተወሰነ በአመት 2-3 ጊዜ ክፍት እያደረግን ነው የምንሰራው ለጊዜው። ዛሬ ያያቸው ፎቶግራፈሮች ፎቶዎች በጣም ለኔ ማለት ከኖርኩበትም ከማህበረሰቡ ካለው ነገሮች በጣም አስተማሪ ነገሮች ናቸውና ጥሩ እይታ ነው። ጥሩ ፎቶግራፎች ናቸው። ለምሳሌ የኖርንበት ነገር ላይክ ዘ ቤቱ ብናይ የኖርንበት ነገር ነውና እሱም የራሴን ስሜት ይፈጥርብኛል ማለት ነው። እዚህ ጋር ስንመጣ ደግሞ ሞተር ላይ እንዳለ ፎቶ ስትነሺ በክፍለ ሀገር ምናምን ልክ እንደ ፋራ ይቆጥሩሻል። ነገር ግን በቃ አሪፍ ነው ማለት ይሄ እንዴት ነው ጎልተው እንዲወጡ ያረጋቸዋል። እነሱን ተደብቀው እንዳይኖሩ እዛ ጌዴ ውስጥ ያሉት ማህበረሰቦች ገብቶሻል አይደል? በገጠር ውስጥ ምናምን የምንኖረው ማለት ነው። አንድ ላይ ነው የሰሩትና ከዛ ካሉት ልምድ የላቸውም ብዙዎቹ። ትክክል ማለት ፎቶግራፈሮቹ ልምድ የሌላቸው ናቸው። አንዷ ብቻ ነች፣ ግን ቢሆንም ተለማምደው እኔ ጥሩ ፍሬም ነው ብዬ ነው የማስበው። አሪፍ ናቸው ፎቶዎቹ፣ እንደ እይታ ጥሩ ናቸው። በጣም ወደው ፎቶግራፍ ነው ህይወት ዳዊት ትባላለች። ስራውን የሰራ ፎቶን ያነሳችው ልጅ ወንድሟ መሰለኝ፣ የወንድሟ ፎቶግራፍ ነው።
እና ሆም ባድ የሚለውን ኮንሰፕት ለኔ በጣም ገልጽልኛል። የመሸፈን የሴፍ የመሆን የመጋረድ ፊሊንግ ነው። እንደገና ከልጅ በላይ ደግሞ ስለ ቤተሰብ ስለ ሆም ስናወራ ልጅ በጣም ኢምፖርታንት ነገር ነው። ሁሉም የፎቶግራፊ ኤሌመንቶች በሚያቸው በትክክል ይሄ የሆም የሴፍቲን ፊሊንግ ይሰጠናል እና በጣም ወደ ፎቶግራፍ ነው ይሄ